ዋላችሁ ተመልካቾቼ? ለምለም ነኝ። ዛሬም ቀለል ባለ የምግብ አማራጭ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ልዩ የሆነ የዶሮ ጥቅል ነው። እኔ በጣም ነው የምወደው፣ እናንተም እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ሰብስክራይብ ላላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ እያልኩኝ እንግዲህ አሁን ወደ አሰራሩ ስንሄድ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ። ፔስቶና ሮስተድ ቤል ፔፐር እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ፔስቶን ለማዘጋጀት የሚያስፈልጉኝ ነገሮች እዚህ ጋር አሉ እና እሱን አብሬ ሁሉንም እዚህ ጋር መፍጨት ጀምራለሁኝ። ፓይናቱን ሮስት አድርጌዋለሁኝ ለአንድ 5 ለ7 ደቂቃ ያህል ሮስት አድርጌዋለሁ። ጥሬውን አይደለም የተጠቀምኩት እና ያው አሁን ሁሉንም ጨምራለሁ። ነጭ ሽንኩርት ጨምሬያለሁ፣ ቤዝል፣ አሁን ደግሞ ቺዝ ጨምሬያለሁ። ፓርማጆን ቺዝ ነው የተጠቀምኩት። ከዛ ፓይናት፣ እዚህ ጋር ደግሞ ኦሊቭ ኦይል። ሁሉንም ተራ በተራ መጨመር ይቻላል፣ ግን ያው አንድ ላይም ሁሉንም አድርጎ ቢፈጭ ምንም ችግር አያመጣም። የኔ ትንሽ ነጣ ያለው ነጭ ሽንኩርት ትንሽ ስላበዛውበት ነው፣ ነጭ ሽንኩርት ስለምወድ እና ይሄንን ደግሞ ሱፐርማርኬት ውስጥ የታሸጋል እና ከዛ መግዛት ትችላላችሁ። እኔ ግን ብዙ ጊዜ ቤት ውስጥ ነው ማዘጋጀው። ይሄም እንደዛው በደንብ አድርጌ ጋዝ ላይ አድርጌ መጥበሻ ላይ አድርጌ ጠብሰዋለሁኝ፣ ወይ ደግሞ ኦቨን ውስጥ ከታችሁ ብሮይል ማድረግ ትችላላችሁ። ከተጠበሰ በኋላ ስኪኑን ለማውጣት የሁላችሁ እንዳያችሁ ጥቁር ብሏል፣ እርር ነገር ብሏል እና እሱ ደግሞ በእንፋሎት እንዲለቅ ላስቲክ ሸፍነዋለሁኝ። አንድ 15 ደቂቃ ከቆየ በኋላ ሳወጣው እንፋሎቱ የተቃጠለውን ከላይ ፍርፍር አድርጎ ያወጣዋል። ስለሚያቃጥል ያው ቀዝቃዛ ውሃ ያደረጋችሁ ማጽዳት ትችላላችሁ። ያውላችሁ ንጹህ ሆኖ እንደዚህ ሆኗል። እንደዚህ ሆኖ የሚሸጥ ሱፐርማርኬት ውስጥ አለ እና ቤት ውስጥ መስራትን የመሰለ ነገር ስለሌለ ብዙ ጊዜ ቤት ውስጥ ነው የምሰራው። የተረፋችሁ ደግሞ ፍሪዘር ውስጥ ማስቀመጥ ትችላላችሁ። አሁን እንግዲህ እንደምታዩት ሁሉ ነገር እዚህ ጋር አዘጋጅቻለሁ እና ፔስቶውንም ከተጠቀማችሁ በኋላ ከተረፋችሁ በደንብ አርጋችሁ ግጥም አርጋችሁ ወይም በዚፕሎክ ፍሪጅ ውስጥ እስከ 7 ቀን ድረስ ይቆያል። ወይም ደግሞ ፍሪዘር ውስጥ የፈለጋችሁትን ጊዜ ያህል ማቆየት ትችላላችሁ። እና ደግሞ ቺዝ መጠቀም የማትፈልጉ ከሆነ ፔስቶውን ያለ ቺዝ ትንሽ ሎሚ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ሚክስ ስፓይስ የተጠቀምኩት ቆንደ በርበሬ፣ ነጭ ሽንኩርት ዱቄት፣ የስጋ መጥበሻ፣ ታይም እና እርድ ነው እና የምትፈልጉትን ቅመም መጠቀም ትችላላችሁ። እኔ ደግሞ አሁን ይኸው ስጋውን ዶሮን ማለት ነው አንዱን ለሁለት ስስት አድርጌ ቆርጠዋለሁ። ከዛ ያው በፈለጋችሁት ነገር ትንሽ ሳሳ ለማድረግ እና ደግሞ ቶሎ እንዲበስል ያገላብጣችሁ በትመቱት ይመረጣል። ለመጠቅለልም እንዲያመቻችሁ ሳሳ ሲል ጥሩ ነው። አንዳንድ ሱፐርማርኬት ውስጥ ኦሬዲ የተመታው የሚሸጣል። እሱን ከቻላችሁ እሱን መግዛት ትችላላችሁ። ወይ ደግሞ የኪችን ሃመርን ካላችሁ ለሱ ቀላል ነው፣ ብዙም ሳይሆን ትንሽ ነው፣ እንደ ስቴክ ሳይሆን ዶሮ በጣም መመታት አትፈልግም። ከዛ ቅመሙን እንደዚህ የምትፈልጉትን ቅመም ያው ዶሮ ላይ የነሰነሳችሁ ከኋላውም ከፊቱም በደንብ አድርጋችሁ እሽት ማድረግ ይኖርባችኋል፣ ሲዝንድ እንዲሆን ማለት ነው። ከዛ ያው ከቀመምነው በኋላ በእጃችን በደንብ አሸት ካደረግን በኋላ አንድ የሻይ ማንኪያ የሚሆን ያዘጋጀውትን በቤት ውስጥ ያዘጋጀውትን ፔስቶ እጨምራለሁ እና ፔስቶ ደግሞ ከዶሮ ጋር በሳንድዊችም በጣም ነው የሚጣፍጠው። ሲሰራ ሲታይ ከባድ ነው አሰራሩ የሚመስለው፣ ግን በጣም ቀላል ነው። ያው እንዳያችሁት ሁሉን አንድ ላይ አድርጎ መፍጨት ነው እና እሱንም ከሱፐርማርኬት የተገዛውና ቤት ውስጥ የተሰራው ጣዕሙ በጣም የተለያየ ነው። በቃ እሱን ከጨረሳችሁ በኋላ
የጠበስኩትን ቤል ፔፐር እሱን ደግሞ አደርጋለሁኝ። በጣም ከተለቀ ለመጠቅለል ስለማያመች ለዛ ነው ግማሽ ግማሽ ያደረኩት። ከዚህ የምትፈልጉትን የምትወዱትን ቺዝ መጨመር ትችላላችሁ። እኔ የመረጥኩት ፓርሜዛን ቺዝ ነው፣ እሱን አደርጋለሁኝ። ከዛ ደግሞ ጠቅልላችሁ እንደዚህ ስታደርጉ በቱስፒክ ስታያያዙ በኋላ ስትጠብሱትና ስገለባብጡት ስለማይመች እንዲመቻችሁ አድርጋችሁ ቱስፒኩን መጨመር ትችላላችሁ። እኔ ትንሽ ስገለብጠው ብዙ ጊዜ ያስቸግረኛል እና እናንተ እንደሚመቻችሁ አድርጋችሁ ከዛም ደግሞ ሲደርስ ተጠንቅቃችሁ ቱስፒኩን ማውጣት ይኖርባችኋል። እዚህ ጋር መጥበሻ ላይ ትንሽ ኦሊቭ ኦይል እና 1-2 የሾርባ ማንኪያ የሚሆን የገበታ ቅቤ እጨምራለሁኝ። ከዛ እሱ በደንብ ከጋለ በኋላ የዶሮውን ጥቅል በደንብ አድርጌ እደረድረዋለሁ። ይኸው እንዳያችሁ ቱስፒኩ ውጥት ብሏል። መውጣት እንደዛ አልነበረበትም። ወደ ጎን ማድረግ ትችላላችሁ። አሁን ስገለብጠው ትንሽ ያስቸግረኛል። ብቻ ግን ያም ሆነ ኦቭን ውስጥ ለትንሽ ጊዜ ለ15 ወይ ለ20 ደቂቃ ያህል ስለምጨምረው መብሰሉ አይቀርም እና ግን በጣም መጠንቀቅ ይኖርባችኋል። ከዚያ እንደምታዩት በአንዱ በኩል በደንብ በስሏል። ያው ከለሩ ራሱ ቆንጆ ሆኖ በስሏል። እንደዛ ካደረግነው በኋላ ከገለበጥነው በኋላ ስዊት የሚጣፍጡ ትንንሾቹን ሽንኩርት እጨምራለሁ። እሱ ደግሞ ሲበስል በጣም ነው የሚጣፍጠው። እና ደግሞ ቸሪ ቶሜቶንም አድርጓለሁ። እነሱም ሮስት ሲደረጉ በጣም ነው አብረው የሚጣፍጡት ቲማቲምና ዶሮ እና ይሄ ፔስቶ ሶስ አብሮ በጣም ነው የሚሄደው። ከዛ ቺዙን አድርግና ኦቭን ውስጥ 400 ዲግሪ ወይ ለ15 ወይ ደግሞ ለ20 ደቂቃ አስገባዋለሁ። በደንብ ከሞቀ በኋላ ኦቭኑ ማለት ነው። ያውላችሁ እንደዚህ በስሎ ቆንጆ ሆኖ ወጥቷል። ከቲማቲሙም ከሽንኩርቱም ከፔስቶም ደግሞ ከስር ትንሽ መረቅ አውጥቷል እና በጣም ዶሮ ከበሰለ ለማኘክ ስለሚያስቸግር ብዙ ጊዜ ማቆየት አይኖርብንም ኦቭን ውስጥ እና ከላይ የቤዝል ቅጠል አድርጌበታለሁ። ከዛ እንደነገርኳችሁ የቱስፒኩን ካወጣችሁ በኋላ ከቀዘቀዘ በኋላ ቀስ ብላችሁ አውጡት። ስፔሻሊ ልጅ ካላችሁ በጣም መጠንቀቅ ይኖርባችኋል። ያው እንደምታዩት ቲማቲሙ ከትንሽ ከመረቁም ከሻለቱም አድርጎ በፈለጋችሁት ነገር መብላት ትችላላችሁ ከሩዝ ጋር እና ልጆች በጣም ነው የሚወዱት። የኔ ልጅ በጣም ነው ይሄንን የምትወደው እና ያው እንደምታዩት ቆንጆ ነው። ሲሰራም ከባድ አይደለም፣ ቀላል ነው እና ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁኝ በጣም ከልቤ ነው የማመሰግነው። በሚቀጥለው እስከምንገናኝ እግዚአብሔር ከእናንተ ጋር ይሁን። በሰላም ቆዩ።